ሳምንታት ደግሞ የአርበኞች ግንቦት ሰባት ሊቀመንበር ሆኖ ሲመሩ ቆይተዋል። ፕሮፌሰር ብርሃኑ ነጋ እንኳን ደህና መጡ። ፕሮፌሰር እንኳን ደህና ቆየት። መስገድ አመሰግናለሁ። እስኪ በመጀመሪያ ለውይይታችን መነሻ እንዲሆነን አጠቃላይ የፖለቲካ ተሞክሮ ምን ይመስል ነበር? በተለይ በህይወት ዘመኑ የስንት ፖለቲካ ድርጅቶች አባልና መስራች ነበሩ ከሚሉን ጀምር። በልጅነቴ ሀፓ ነበርኩ። ወጣትነቴ ከሀፓ በኋላ ተመልሼ ፖለቲካ ውስጥ የገባሁት በቅንጅት ጊዜ ነው። ቀስተ ደመና የሚለውን ወደ ቅንጅት እንዲገባ ብለን ያቋቋምነው ድርጅት መስራች እና አባል ነበርኩ። እዛም ሊቀመንበር ነበርኩ። ከዛ በኋላ እንግዲህ ስወጣ ግንቦት ሰባትን መሰረትን። ግንቦት ሰባት ከአርበኞች ግንባር ጋር ሲቀላቀል አርበኞች ግንቦት ሰባት ሆነ። እዚህ ደርሻለሁ። አዎ፣ በእነዚህ የፖለቲካ ድርጅቶች ውስጥ ባሳለፉት ጊዜ በተለይ ሁሉም በሚባል ደረጃ ለእስር ዳርገውታል። ለእስር የሚዳርግ የፖለቲካ ስርዓቱ ነው። የፖለቲካ ስርዓቱ መሰረታዊ የሆኑ የዜግነት መብቶችን የማያከብር ሲሆን ፖለቲካ ስልጣን ላይ ያሉ ሰዎች ከኛ በላይ ስልጣን ላይ መውጣት ያለበት ማንም መሆን የለበትም፣ ወይንም ማንም ሂስ ሊያቀርብብን አይገባም፣ ሰጥለጥ ብሎ መገዛት አለበት ብሎ በሚያምን ጊዜ ዘን በዛ ሁኔታ ውስጥ አንዳንድ ዜጎች የለም፣ እኔም እንደ ዜጋ መቆጠር አለብኝ፣ እኔም መብት አለኝ፣ እኔም እኩል ነኝ፣ በእኩልነት መታየት አለብኝ ብሎ ሲሉ ዘን ያ ስልጣን ላይ ያለውን ኃይል መጋፋት ይሆናል። ዘን ስልጣን ላይ ያለው ኃይል የጉልበት ሞኖፖል አለው፣ የማሰር አቅም አለው፣ ያስራል። ከዚህ ውጭ ምንም ድርጅቶቹ ምን ስለሆኑ አይደለም አሰች የፖለቲካ ስርዓቱ ውጤት ነው። ይሄ ሁሉ ትግል የተካሄደውም እኮ እንደዚህ አይነት የፖለቲካ ስርዓት እንዳይኖር። 1993 ላይ የፖለቲካ ድርጅት አባል አልነበሩም። የተማሪዎችን ንቅናቄ በመምራት ግን ለእስር ተዳርገው ነበር። እሱ ለምንድን ነው የተፈጠረው? እሱ ኮሚክ ነገር ነው። በተወሰነ ደረጃ ወደ ተመልሼ ወደ ፖለቲካ ውስጥ እንድገባ ሳልፈልግ ያደረገኝ ነገር ክስተት ነው። የደርግ ስርዓት ሲወድቅና የወያኔ ስርዓት ሲመጣ አሜሪካን ሀገር ከማስተምርበት ትምህርት ቤት ይኖ በፊትም ተገፍተህ ስትወጣ ከአንድ ሀገር ሳትፈልግ ስትወጣ ያ አንተን የገፋህ ነገር ሲቀየር ምናልባት አንዳንድ የድሮ ስሜቶችህ ተመልሰው ይመጣሉ። አገር ገብቼ እንደገና ምሰራው ነገር አለ ወይ ማገለግለው ነገር አለ ወይ የሚለው ነገር ይመጣብሃል። እና በ93 ላይ የወሰንኩት 93 አይደለም፣ እኔ በፈረንጅ ነው አሁን ማወራው፣ በ94 ነው ተመልሼ የመጣሁት። እና ስመጣ ግን በዋናነት ፖለቲካ ውስጥ ተመልሶ የመግባት ምንም ፍላጎት አልነበረኝም። የነበረኝ ዜጋ መሆን፣ አንድ ጥሩ ዜጋ ሆኜ የሚመስለኝን ሀሳብ ካለ ሀሳቤን ማቅረብ፣ ግን በኢኮኖሚው ላይ መርዳት የምችለው ነገር ካለ መርዳት፣ ማስተማር። አስተማሪ ነበርኩ፣ ሰው በተወሰነ ደረጃ ማስተማር እና እንደዛ ነጻ ዜጋ ሆኜ የምኖርበት ሀገር ካለ ዘን ፈረንጅ ሀገር ሄጄ የፈረንጅ ልጆች ከማስተምር ፈረንጅ ሀገር ሄጄ እንትን ከማደርግ እዚሁ መሆን ይሻላል የሚል ኢንትረስት ነው ይዞ የመጣኝ እና እሱን ነበር እያደረኩ ያለሁት እስከ 93 አንተ ያልከው ጊዜ እስከሚፈጠር ድረስ እሱን ነበር ማድረገው እና 93 ላይ አክቹሊ ከ93 በፊት ጊዜ ጀምሮ ይሄ ሰብአዊ መብቶች የኢትዮጵያ ሰብአዊ መብት ጉባኤ ስለ ሰብአዊ መብቶች የማስተማር እንትኖች ነበሩት፣ ፕሮግራሞች ነበሩት እና በየቦታው የሚሄዱለት ሰዎች ይፈልግ ነበር የሚያስተምሩ እና ሲጠይቁኝ የሰብአዊ መብት መከበር ደግሞ አንዱ ትልቁ ኢንትረስቴ ስለነበረ እየሄድኩ ገለጻ ሰጥ ነበር እና ያለት የሆነው እንግዲህ አዲስ አበባ ዩኒቨርሲቲ ተማሪዎች ሰብአዊ መብት ጉባኤን በአካዳሚ ነጻነት ጉዳይ ላይ አስተያየት ትምህርት እንዲሰጥ ይጠየቃል። ፕሮፌሰር መስፍን ይጠይቀኛል። እኔ አዲስ አበባ ዩኒቨርሲቲ አስተምር ነበር፣ ስለዚህ ከዩኒቨርሲቲውም ጋር ያለውን እንትን አውቃለሁ። አካዳሚክ ነጻነት ላይ መነጋገር ጥሩ ነገር ነው ብዬ ሄድኩ። ብሔራዊ ሎቶሪ አዳራሽ ነበር ስብሰባው። ስለ አካዳሚ ነጻነት ተናግረን ወጣን። እንግዲህ ከዛ በኋላ የሆነውን ታውቀዋል። እሱ ወደ ስር ዳረገን መጨረሻ። ፕሮፌሰር ያው በተደጋጋሚ የተለያዩ ድርጅቶችን መስርተዋል፣ አባልም ነበሩ። ቅድም እንዳነሱልን የሀፓ፣ ከዛ በኋላ የቀስተ ደመና፣ እንደዚሁም የአርበኞች ግንቦት ሰባት። እሳቸው በተደጋጋሚ የተለያዩ ድርጅቶችን የሚያቋቁሙት ስልጣን ከመፈለጋቸው የተነሳ ነው የሚሉ ሀሳቦች አሉ።
አንተ ያልከው እኮ ነው። አቋቋምኩት ድርጅት ለብቻ አቋቋምኩት ድርጅት የለም። ተቋቋመው በጋራ ነው አቋቋምነው። ኢህአፓ ጊዜ እንኳን መስራች ልሆን እኔ በአባልነት ደረጃም ቢሆን የሚገቡት ወይ እሱ ከሆነ ፖለቲካ ውስጥ የሚገባ ሁሉ ስልጣን ፈልጎ ነው የሚል አጠቃላይ እንትን ካለ ምችስ ምን አደርጋለሁ። ግን ይሄ ወደፊት የሚታይ ነው። ስልጣን ፍለጋ ነው ሰዎች ፖለቲካ ውስጥ የሚገቡት። ሁሉም ሰዎች በእርግጥም የፖለቲካ ስልጣን ገፋፍቷቸው ነው ወይ የሚገቡት ወይንስ ለአንዳንዶች ፖለቲካ ማለት መሰረታዊ የሆነ ዜጎች በአንድ ላይ የሚኖሩበት ስርዓት በምን መልክ ይሁን በሚለው ላይ ከሆነ ያ ስርዓት እንዲፈጠር መፈለግ ፖለቲከኛ ካሰኘ የተለያዩ ፓርቲዎችን በመቀያየራቸው የተነሳ ነው ሀሳብ። ምንም የተቀያየረ ነገር የለም ማለት ያው የሀፓን ታሪክ ታውቃለህ። ቀስተ ዳመና የፈረሰው ስናቋቋም የተቋቋመው ቅንጅት ውስጥ ለመግባት ነው እንጂ እንደ ድርጅት ለመሄድ አልነበረም። ሌሎቹ ቅንጅት ውስጥ የሚገቡት አባላት እናንተ ፖለቲካ ውስጥ ካልገባችሁ አይሆንም ብለውን ነው እንጂ እኛ አክቹዋሊ ፖለቲካ ውስጥ የመግባትም ኢንትረስት አልነበረንም። በዋናነት ያን የነበረን ኢንትረስት የኢህአዴግ ፍጹም ሞኖፖሊ፣ ስልጣን ላይ ያለው ፍጹም ሞኖፖሊ ጥያቄ ውስጥ መግባት አለበት፣ በውድድር ሌሎች ኃይሎች መግባት አለባቸው የሚል ስለነበረ ሌሎቹም በዛ ጊዜ የተቋቋሙ ፓርቲዎችን ወደ ፖለቲካ ውስጥ እንዲገቡ ነበር የምንገፋፋው። እና ይህን እያደረግን እያለን ነው እናንተ ካልገባችሁ የሚል ነገር መጣ። ያን አፍጥጦ ይመጣብሃል ነው የምታምንበትን ነገር ወይ ታደርጋለህ ወይ ከኋላ ትቀመጣለህ እንጂ አንድ ነገር እያወራህ ሌላ የቁርጡ ቀን ሲመጣ የለውበትም ካልክ ዜን ሂፖክሪት ያሰኝሃል ምናምን። እና ኢንፋክት ይህን ነገር ልናደርግ የነበርነው ብዙ ነበር፣ ተሰብስበን ምሁራን ምናምን ይህንን ስናደርግ መጨረሻ ላይ እንግዲህ ፖለቲካ ውስጥ መግባት አለባችሁ ሲባል ሰዎቹ ሲወጡ ዜን አንድ አራት አምስት የምንሆነው አይ እዚህማ ከደረስን በኋላ ወደኋላ መመለስ አንችልም ብለን የገባንበት። ቀስተ ዳመናም ሲገባ እንዲፈርስ ሆኖ ነው የተቋቋመው። ቅርጅት ሲቋቋም ፈረሰ። ቀስተ ደመና ሲቋቋም 97 ላይ ኢዴፓና እንደዚሁም ሌሎች ተጣማሪ ፓርቲዎች ለማቋቋም የመጨረሻው ደረጃ ላይ ከደረሰ በኋላ ነው የተቋቋመ የሚሉ ነገሮች አሉ። ስለዚህ በዚህ መልኩ ባይጣመሩ ኑሮ ወይም ባይደራጅ ኑሮ እርስዎም በ97 ላይ ምርጫ ላይ አናዩትም ነበር? አንገባም ነበር። አዎ ስምምነቱ ቅንጅት ለመመስረት ካልሆነ በቀር ቅንጅት ማይመሰረት ከሆነ ፓርቲውን ማናቋቋምም ብለን እንደውም ትዝ ይል እንደሆነ ነገ ቅንጅት ሊፈጠር ዛሬ ነው ቀስተ ዳመና የተፈጠረው። በዛ ከተስማሙ በኋላ እና ይሄንን ትብብር እንፈጥራለን ካሉ በኋላ ነው እንግዲያው መግባት አለባችሁ ስለተባል ያንን ፓርቲ አቋቋም ነው እንጂ ቅንጅት ባይፈጠር ኖሮ ቀስተ ዳመና ብቻውን ፖለቲካ ፓርቲ ሆኖ አይገባም ነበር። አዲስ የመሰረት ነው ሰዎች እንደዛ ነበር እንት ነው በወቅቱ። እንግዲህ በሀገራችን የምርጫ ታሪክ ጥሩ የምርጫ ታሪክ ልብለን ልናነሳ ምንችለው 97 ነው። ያው ለወደፊቱም ተሞክሮ ሊሆን ይችላል ብለን ስለምናስብ በዚህ መልኩ የተጠናከረው ቅንጅት ለመፍረሱ ምክንያቱ ምንድን ነው ማለት እንችላለን? ብዙ ምክንያቶች አሉ። በዋናነት ለመፍረሱ ምክንያት ማን ነው ብትለኝ ስርዓቱ ነው። ስርዓቱ ምንም የሚገዳደረው የፖለቲካ ድርጅት እንዲኖር አይፈልግም። እሱ በዛ ምክንያት በውስጥ በብዙ ጭቅጭቆች ነው ያለፍ ነው። ስራዎች መስራት ጀመረ። ኦልሬዲ ደግሞ ለምርጫውም በችኮላ ነበረ እነኚህ ድርጅቶች በአንድ ላይ የመጡት። ምክንያቱም ምርጫው እየደረሰ ነበረ። በአንድ ላይ ተባብራችሁ ድምፁ እንዳይከፋፈል ነበር በዋናነት እንደው አትሊስት የወያኔን ስርዓት የሚቃወመው ኃይል በአንድ ላይ ሆኖ ቢሄድ ይሻላል በሚል ነበረ የገፋ ነው። እና ሲቋቋምም መጨረሻ ላይ ነው ላስት ሚኒት ነው እንዲቋቋሙ እና እንደው በደንብ ተላምጦም በደንብ ተዋህዶም አልነበረም። እና ከዛ ይሄ ከምርጫው በኋላ የመንግስት ፕሬሸር መብጣት ጀምር ወከባ ሲጀምር ነገሩ ወደ ስር ወደ ምንም ሊመጣ እንደሚችል መታወቅ ሲጀምር ዜን ይሄ በደንብ ያልተያያዘው ነገር በተወሰነ ደረጃ መላቀቅ ጀመረ። ሶ ከዚያ አንጻር ምንድን ነው ኮዙ ብትለኝ ከራሱ በላይ እውነተኛ ህብረ ብሔራዊ ፓርቲ እንዲኖር የማይፈልግ ብዙ ጉልበት ያለው ብዙ የስለላ ተቋም ያለው ለማሰር ለመግደል ምንም ወደ ኋላ የማይል መንግስት ካለ ዜን ውጤቱ እሱ እኮ ነው። ሌላ ምንም ውጤት ሊሆን አይችልም። ሶ ከዚህ ውጪ ሊመጣ የሚችል ነገር ሪሊ አልነበረም። በጉልበት ላፍርሰው ብሎ ሲወስን መሪዎቹን ሲያስገባ ገሚሱን ለመከፋፈል ደግሞ ገሚሱን ፓርላማ ግባ ሲል ገሚሱን ደህንነት ገንዘብ እየሰጠ እንትን ሲያደርግ ከስርዓቱ ባሻገር በእናንተ በኩል በተለይ በርዕዮተ ዓለም በመደብ ትግል ውስጥ ያላችሁ አስተሳሰብ ተመሳሳይ ሳይሆን በፍጥረት እንደገባችሁ መጀመሪያ ማስተውል ነበርና አንዱ ምክንያት አይደለም ማለት እንችላለን በውስጣችሁ ያለው ችግር?
ያው ፍጹም የሆነ ሁሉም ነገር አንድ አልጋ ባልጋ የሆነ ሁሉም የሚስማማበት አይነት ድርጅት ነበር እያልኩ አይደለም። ግን ማስተዋወስ ያለብህ እኮ ቅንጅት እንደ ቅንጅት ከሆነ በኋላ መጨረሻ ላይ ፓርቲ ውህድ ፓርቲ ሊሆን የጋራ ፕሮግራም ነው። በጋራ ፕሮግራም እኮ ተስማምተናል። በጋራ ፕሮግራም ተስማማን ማለት ይሄ የምትለው የአይዲዮሎጂ የምናምን ልዩነት ሲግኒፊካንት የሆነ የልዩነት መሰረት አልነበረም ማለት ራይት። አሚን የመጀመሪያ የመከፋፈል አደጋም ሲመጣ ምንም ከአይዲዮሎጂ ጋር የተያያዘ ነገር የለውም። መሰረታዊ በምትላቸው የፖለቲካ የኢኮኖሚ ጥያቄዎች ላይ ሰፊ ውይይት ተደርጎበት መጀመሪያም የምርጫ ማኒፌስቶ አድርገን ነው ውድድር ውስጥ የገባ ነው። ውህዱ ድርጅት ሲቋቋም ደግሞ የጋራ ፕሮግራም ቀርጸን የገባ ነው። ሶ የአይዲዮሎጂ ልዩነቱ እዚህ ቦታ ላይ መጣምት ነው። የፖለቲካ ባህል ልዩነት ሜቢ በዲሞክራሲያዊ የፖለቲካ ድርጅት ውስጥ ብዙ ጊዜ መቆየት ባለመቻል ምክንያት የሚፈጠሩ ነገሮች በእርግጥም እነኚህ አሁንም ወደፊትም ገና በደንብ እስኪደላደልና እውነተኛ ዲሞክራሲያዊ ስርዓት በደንብ መሬት እስኪረግጥና የጨዋታው ህግ ለሁሉም ግልጽ እስኪሆን ድረስ የሚፈጠሩ ነገሮች ናቸው። ግን የአይዲዮሎጂ ነው ለማለት በጣም አስቸጋሪ። ከአይዲዮሎጂ ባሻገር ባላችሁ አብሮ የመስራት ውስጥ መጀመሪያውኑ በስልጣን ጥያቄዎች ውስጥ ልዩነት አልነበራችሁም ወይ? ቀጣይ ስልጣንን በምን መልኩ መያዝ አለብን በሚለው ሁኔታ ላይ ማለት ነው። ክፍፍሉ ላይ ለምሳሌ ቀስተ ደመና ኢዴፓ በምን መልኩ ስልጣኖችን መያዝ አለበት የሚለው እውነት ለመናገር ያ ውይይት እንደውም አልተነሳም። ይሄ ስልጣን መያዝና ስልጣን ሲያዝ ማን ምን ይሆናል ምናምን የሚል ኢሹ የሚባል ነገር ሪሊ እኔ እስከማውቀው በደንብ በግልጽ የወጣ ሰው ከፊት ለፊት ከሚናገረው በጀርባ ምን ያስባል እግዚአብሔር አይደለሁም ልነግርህ አልችልም ሰዎች ምን ያስባሉ። ግን ፊት ለፊት በድርጅቱ መዋቅር ደረጃ ወጥቶ ውይይት ተደርጎበት የስልጣን ጥያቄ ተነስቶ በዚህ የስልጣን ጥያቄ ላይ የተፈጠረ ክፍተት ወይም ልዩነት አልነበረም። ብዙ ሰዎች ይሳሳታሉ። አሁን ለምሳሌ የአቶ ኃይሉ ከእንትን የለቀቀው በስልጣን የአቶ ኃይሉ ሊቀመንበርነት ጥያቄ ውስጥ ገብቶ አያውቅም። ክርክር ተደርጎበት ውይይት ተደርጎበት አያውቅም እስከ መጨረሻው። ስለዚህ የስልጣን ነው ለማለት ፊት ለፊት የወጣ የስልጣን ጥያቄ መጥቶ በዛ የስልጣን ጥያቄ ላይ ልዩነት ተፈጥሮ እስካልተደረገ ድረስ ነው ለማለት በጣም አስቸጋሪ ነው። በጀርባው ሌላው ሰው ምን ያስባል እሱን አላውቅም። ፊት ለፊት በነበረው ሁኔታ ግን የስልጣን ጥያቄ ተነስቶ ማን ምን ይገባዋል ምናምን የሚል ነገር የለም። የፓርላማ የመግባት ለፓርላማ ነው የተወዳደሩት። ለፓርላማ የተወዳደሩት ሰዎች በየአካባቢያቸው ነው የተወዳደሩት። ያለፉት አልፈዋል፣ ያላለፉት አላለፉም። እዛ ላይ የምታነሳው ምንም ክርክር የለም። ከፓርላማ ባሻገር ሌላ የስልጣን እንትን አልነበረም። ሜይ ቢ አዲስ አበባ ከተማ ጉዳይ ከሆነ በአዲስ አበባ ከተማ ጉዳይ ላይ ምርጫ ተደረገ። ልክ እንደ ማንኛውም እንትን የውጭ ታዛቢ ባለበት ነው ምርጫ የተደረገው። በከተማው ያሸነፉት የቅንጅት 137 ሰዎች ተገኝቶ ምርጫ አድርገው ነው። ሰው በዛም ላይ ምንም እንትን አልነበረ። ዛሬ ላይ ሆኖ አዲስ አበባን ተረክበን ቢሆን አይሉም። አዲስ አበባን መረከብ እኮ እኛ እምቢ አለን። እኛ ሄደን ጠይቀን ተረከቡ ተብለን መተን እንረከብ ብለን ዞር በሉ ምርጫ ቦርድ ኢህአዴግ እምቢ ብሏል እና አናስረከባችሁም ብሎ ነው። ተስፋ ያለ አይደለም እንዴ? በህይወት ይሳር ፒፕል ሁኖ ዛት ይሄ ቅንጅት አዲስ አበባን አልረከብም አለ የሚለው ፊክሽን ተረት ተረት ከየት እንደመጣ በጣም ነው ግራ የሚገባኝ። ነው የዕለቱ ለጥቅም 30 ይመስለኛል ወር እና ተረከቡ ብሎ ተስፋ ያደወለልኝ እሺ ብዬ ሶስት አባላት ያሉት ዴሌጌሽን ወደ የሚረከቡበት ቦታ ሄዱ። እዛ ቁጭ ብለው ስለመረከብ ሲነጋገሩ ሌሎችን የተመራጮች ሰብስቤ የመረካከው ውይይት እየተደረገ ነው። በዚህ ሁኔታ ላይ እንዴት እንደምንሄድበት እየተነጋገርን እያለን ነው እነሱ መጥተው አናስረክብም ብለዋል ተውት ያሉን። አንተ ያልመረጥከው ነገር ላይ ቢሆንስ ብትለኝ ምንም የሚጠቅሙ። ስለዚህ ምንድን ነበር ችግሩ ማለት እንችላለን? በወቅቱ አዲስ አበባን ላለመረከብ ማን ላይ ነው ችግሩ? ስርዓቱ ላይ ነው እንዴ? እየነገርኩ እምቢ አሉ አናስረክብም አልኩ እያልኩ እንግዲህ ከዛ ማንም ብለህ ታደርጋለህ። የማይረባ ምርጫ ቦርድ ነበር ኢህአዴግ ያለውን ብቻ የሚከተል እዛው ቁጭ ብሎ እኮ ነው ተስፋዬ፣ እዛው ቁጭ ባለበት አናስረክብም ኢህአዴግ አልሰጥም ብሏል እኮ ነው ብለው የላኳቸው። ለዚህ እኮ ነው ስርዓቱ ላይ ጥያቄ የነበራቸው እንደው ምናልባት ዴሞክራሲያዊ ሊሆን ይችላል ምናምን የሚለው ነገር ከምርጫ 97 በኋላ ያለቀለት መሆኑን እኮ ምንም ጥያቄ ውስጥ የሚገባ አይደለም። ስለዚህ ሌላ ብሌም የሚደረግ ነገር መፈለጉ ዝም ብሎ ጨዋታ። እንደው በወቅቱ ስርዓቱም ጥሩ ቢሆንና እንዳሉት አዲስ አበባን በተረከቡ ውህደቱም በአግባቡ ቢቀጥል ኑሮ
አራቱ የተዋሃዱ ፓርቲዎች በአግባቡ መሄድ ይችሉ ነበር ወይ? ዛሬ ላይ ሆነው ዋና ስራችን ከተማውን የማገልገል ነው የሚል መንፈስ ይዘን ነው የገባ ነው። ለተለያዩ እንትን ቢሮዎች ከድርጅት ውጭ ያሉ ሰዎች እየፈለግን ነበር። አክቹዋሊ የቢሮ ኃላፊዎች አድርጎ እንትን ለማድረግ በምንም አይነት አዲስ አበባን በማሸነፋችን ልክ የቅንጅት ስልጣን መሰጣጫ ቦታ ሳይሆን የማህበረሰቡን የማገልገያ እንትን መሆኑን በኋላም የምንለካበት በዛ መሆኑን በጣም ግልጽ የሆነ እንትን ነበረን። በዛ መልክ ነበር ምንሄድ። ከ97 በኋላ ከምርጫው በኋላ ማለት ነው ወደ ትጥቅ ትግል እንድትገቡ ያደረጋችሁ ምክንያቱ ምን ነበር? ስልጣን የህዝብ ነው ብሎ የሚያምን የሰው ልጅ በሀገሩ ላይ መብት አለው ብሎ የሚያምን ሰው ሁለት ምርጫ ነው በእንዲህ አይነት ሁኔታ ላይ ያለው። አንድም መቀበል፣ እንደዛ አይነት አገዛዝን ባርነትን መቀበል እና ዝም ብሎ መኖር ነው። ሌላው ደግሞ የለም፣ እኔ እንደዚህ እንደ ሰው ልጅ ዝም ብዬ አልኖርም፣ የምችለውን ነገር አድርጌ አሸነፍኩም አላሸነፍኩም ተሳካልኝም አልተሳካልኝም ግን በትግሌ ፕሮሰስ ራሱ ነፃነቴን አስከብራለሁ ብሎ የሚያምን ወደ ሌላ አይነት የትግል ስልት ይገባል። በሰላማዊ መንገድ ያው ከእናንተ ጋር በተመሳሳይ ቀደም ሲል በምርጫው ሲሳተፉ የነበሩ በሰላማዊ መንገድ ሲሳተፉ ወይም የቀጠሉበት ሁኔታ አለ እና ውጤቱ ምን ነበር? ውጤቱ ምን ነበር? በምርጫ 97 ሂደት መቶ ምናምን ፓርላማ አባል ተሸንፈዋል። ከዛ በኋላ ወደ 99.6% በሙሉ ኢህአዴግ አሸነፈው። በሶስተኛው እንደ 100% አሸነፈ። አሚን ይሄንን ጨዋታውን ጨዋታ ብለን እኮ የምናወራውም ነገር አይደለም። ይሉ ለጊዜው ፕሮፓጋንዳ መቼም ኢቲቪ የሚያም ይሄን ነገር ስራው ስለሆነ ማውራት ስላለበት በተደጋጋሚ ያወራው እንደሆነ ነው እንጂ እውነቱን ሁላችንም እናውቀዋለን። ምርጫ 97 ላይ ዴሞክራሲ የሚባል ነገር ወለ ዴሞክራሲ ወደዛ ለመሄድ እንኳን የነበረው ሐሳብ አከተም አለቀ። ሶ ከዛ በኋላ ያለው ጥያቄ ምን እናርግ ነው? እንዴት እንቀጥል? መብት ነፃነት ፈልጋለሁ ዴሞክራሲ ፈልጋለሁ ካልክ ደን በነፃ በምርጫ በሰላማዊ መንገድ አልሰጥም ያለህ መንግስት አለ ተቀበለህ ወይ ትኖራለህ ወይ ትታገላለህ። ወደ ትግሉ ሰዎቻችን ወደ እንታገላለን ብለን መረጥን። ሌላው ተቀበል። አንዳንዶቹ በእርግጥም ዝም ብሎ በቃ በህጋዊነት ምንችለውን ሞክር ብለው የሚችሉትን ሞከሩ። በየጊዜው እያዩት ምንም ቀዳዳ እንደሌለው እያደር መተንፈሻ የሌለው ሆኖ ያው አሁን ያለውን 100% ፓርላማ ጋር ደረሰ። በዓለም ላይ ሆኖ የማያውቅ ነገር ነው የነበረው አይነ ደረቅነት እኮ እንትን የሚልህ እንደው ለማስመሰያ እንደ ድሮ ሶቪየት ጊዜ እንኳን ለማስመሰያ 2% 3%ም እኮ የለም። 100% አንድ ፓርቲ አሸነፈ የሚባልበት ዴሞክራሲ እና ይሄ ደግሞ ዴሞክራሲ ነው እያልከው እየቀኑ ስትለፍፍ ትሆናለህ። መደናቆር ወደ ትግሉ ልመለስና በአንድ ወቅት የቲዲኤን ወይም የደህሚት ሁለተኛ ጉባኤ ላይ ያደረጉት ንግግር ነበርና በዚህ ንግግር ላይ በወቅቱ እስር ቤት ላይ ሆነው የወቅቱን ሊቀመንበር የፍሳ ወልደ ማርያም ንግግር እንደሰሙና የእሳቸው ንግግርም ለትግሉ መነሻ እንደሆነት አውርተው ነበር። የእሳቸው በእርግጥ ንግግር ለትግሉ መነሻ ሆኗል? ለዲሞክራሲያዊ ስርዓት መፈጠር የሚታገሉ ኃይሎች መኖራቸውን በዚህ በአመጽም ያንን የሚፈልጉ ኃይሎች በወያኔ በኩል የመጣውን ይሄ ኢትዮጵያን በዘር በምን ከፋፍሎ የመሄድን ሂደት የሚቃወሙ የትግራይ ልጆች መኖራቸውን ምናምን መረዳቴ በተወሰነ ደረጃ ተስፋ ሰጥቶኛል። ዳት ሜቢ እንደገና ይሄን ነገር ለመስራት እና እውነተኛ ዴሞክራሲያዊ ስርዓት ለመፍጠር ከሌሎችም ጋር ሆኖ በጋራ ታግሎ ወደዛ ለመሄድ ይቻላል የሚል እንትን። በዋናነት ግን ይሄ ነገር እንደማያዋጣ፣ ይሄ በሰላማዊ መንገድ የሚካሄድበት ነገር እንደማያዋጣ እኔ የወሰንኩት እስር ቤት ውስጥ ነው። እስር ቤት ውስጥ ሆኜ በነበረው ውይይት የሚያረጉትን ነገር ደግሞ አስነዋሪ ነገር ነበር። በአብዛኛው አሁን ፍርድ ቤት ውስጥ የሚያረጉት የነበረው በፍጹም አስነዋሪ ነገር፣ ለአንድ ፍርድ ቤት የማይመጥን ፍርድ ቤቱን እንዲህ መጫወቻና መሳለቂያ ሲያደርጉት እና እነኚህ ተቋሞች አይንህ እያየ ሲፈርሱና ዝም ብሎ የማንም ጉልበተኛ መጫወቻ ሲሆኑ በቃ የምትሆነው ነገር አለ፣ የምትቆርጠው ተስፋ አለ። አየህ፣ ተቋማት ባሉበት ሁኔታ አንዳንድ ጊዜ መንግስት አስፈጻሚ ኃይሎችም ቢያጠፉ የሚከላከላቸው ሌላ አካል አለ፣ አቤት የምትልበት ቦታ አለ ትላለህ። ከእነኚህ ውስጥ ፍርድ ቤት በጣም ትልቁን ቦታ ነው። ፍርድ ቤት እንደዛ መጫወቻ ስልክ እየተደወለ ይሄን አድርግ እየተባለ የሚደረግ ተቋም ሲሆን ዘን ያለቀለት እንደሆነ ነው። እንዴ ለመሆኑ በትጥቅ ትግሉ አመጣ ነው የሚሄዱት ለውጥ አለ? ፕሬሸር መፍጠር ነው ዋናው። እኛ ሁለት ነገር ነው በጣም ኢምፖርታንት ይሄንን ውሳኔ
በነገራችን ላይ ትጥቅ ትግል ብቻ አይደለም ያልነው፣ ያወጣ ነው የግንቦት ሰባት ተቋቋመ በኋላ ያደረግነው ይሄ በአንድ መልክ በሰላማዊ መንገድ ብቻ የሚደረግ ትግል ያዋጣል ተብሎ የተሄደበት መንገድ ግልጽ በሆነ መንገድ ባለው ስርዓት ፈርሷል። ካሁን በኋላ ባለው አማራጭ ሁሉ መታገል አለብን። በህዝባዊ ቢተኝነት በሰላማዊ መንገድ የሚቀጥሉ ካሉ በአመጽም በመሳሪያም ከሆነ በመሳሪያ ዋት ኤቨር መደረግ ያለበትን ማድረግ አለብን። ይሄን ስንወስድ ግንቦት ሰባት ባሳለፋቸው የትግል ውስጥ ሰላማዊ ትግል አድርጓል ማለት እንችላለን። ትጥቅ ትግል አብሶሉትሊ ሁሌም እኛም ያንን ነገር ስንወስን ያልነው ባለ በሌላ አቅማችን ግፊት መደረግ አለበት። እዚህ ስርዓት ላይ በሁሉም መልኩ ግፊት መደረግ አለበት። በአመጽም ከሆነ በአመጽ፣ በህዝባዊ እንቢተኝነትም ከሆነ በህዝባዊ እንቢተኝነት፣ በመሳሪያም ከሆነ በመሳሪያ፣ በሁሉም ነገር ግፊት ፈጥሮ መግዛት የማይችልበት ደረጃ ላይ ማድረስ ነው። እዚህ ላይ እንዲያውም ፕሮፌሰር በተደጋጋሚ የሚያነሱት ነገር አለ። ይህን ስርዓት ለማስወገድ ከየትኛውም አካል ጋር ወገነንም ቢሆን እናስወግደዋለን። በተመሳሳይም ደግሞ ይህን ስርዓት ለመጣል የኢኮኖሚ ተጽዕኖ ማሳደር አለብን፣ ኢቭን አውታሮችን ጭምር ጉዳት የማድረስ የመሳሰሉ ነገሮች ማለት ነው። ይህ እንዴት አብሮ ይሄዳል ማለት እንችላለን? በተለይ ምኑን አብሮ ማየት ለምሳሌ የአንድ ድሀ ሀገር ነው ያለችን። በዚች ሀገር ውስጥ አንድ የኢኮኖሚ አውታር የሚሆን ከሆነ ስርዓቱ ነው ወይስ ህዝቡ ነው የሚጎዳው? ስማ፣ ህዝቡንማ እየጎዳ ያለው ስርዓቱ ሀገራዊ ኢንተረስት ነው ማለት ነው። ህዝቡንማ ያለው ቆይ ደረጃ በደረጃ ህዝቡንማ እየጎዳ ያለው ስርዓቱ። ይሄ ስርዓትማ የህዝቡን የኢኮኖሚ ኢንትረስት ማስጠበቅ ትቶ የዝርፊያ ስርዓት ሆኗል። ዚስ ኢዝ በአይናችን ያየነው ደንበኛ የሌብነት የተደራጀ የሌብነት ስርዓት ሆኗል። ሶ ከኢኮኖሚ እንትን የሚመጣው ለህዝቡ ነው የሚለውን ነገር ቶ በት ሁለንተናዊ ትግል ስትል እና ያንን ስርዓት ማዳከም አለብኝ ስትል ይሄ ስርዓት በምንም መልኩ ይሄን ህብረተሰብ ለማስተዳደር ብቃቱም ችሎታውም ሌጂትመሲውም ተቀባይነቱም የለውም። ሶ ይሄ ህዝብ እውነተኛ ዴሞክራሲያዊ ስርዓት ለመፍጠር የሚያደርገው ማናቸውም ትግል ተቀባይነት አለው? ምክንያቱም በዛኛው በኩል የሚመጣው ማሰር፣ መግደል፣ መዝረፍ ነው የተካሄደ ያለው በመንግስት ወቅት። ስርዓቱን በተለየ መንገድ ማስወገድ ይቻላል። ነገር ግን የኢኮኖሚ አውታሮች ማውደም በተዘዋዋሪ ስርዓት ይሄዳል፣ ስርዓት ይመጣል። ኢኮኖሚዎቹ ጉዳት መድረሱ ግን ህብረተሰቡ አይደለም በቀጥታ የሚጎዳው። ፕሮፌሰር፣ የኢኮኖሚ ስርዓቱን የኢኮኖሚ ተቋማትን ማፍረስ እንደ አንድ ዋና ኦብጀክቲቭ አድርገህ የምታደርገው ነገር አለ? በኢኮኖሚ እንቅስቃሴ ላይ ያደረግነውን ነገር ኦፊሻሊ በድርጅት ደረጃ የወሰድናቸውን እርምጃዎች ካየህ የውጭ ምንዛሪ ማዕቀብ እንዲደረግ ነው ያደረግነው። የውጭ ምንዛሪ ማዕቀብ ከውጭ በተለይ ከኢትዮጵያውያን የተሰደዱ እየተረገጡ ያሉ ውጭ የሚኖሩ ኢትዮጵያውያን ይሄን ስርዓት የውጭ ምንዛሪ ችግሩን እንትን እንዲቀርፍ ብለው ገንዘብ መላክ የለባቸውም፣ በስርዓቱ በኩል ገንዘብ ማስተላለፍ የለባቸውም የሚል ነው ኦፊሻል ማዕቀብ ያለው። ያ ነው በኢኮኖሚ በኩል የወሰድነው እርምጃ። ከዛ ውጪ ሁለት ነገሮች አድርገናል። እንደውም በወታደራዊ እንትን የወሰድናቸው ነገሮች አንድ ለሁሉም ለታጋዮቻችን ግልጽ ያደረግነው በምንም አይነት ንጹህ ዜጎች ሲቪሊያኖች የሚጎዱበት ምንም አይነት እርምጃ እንዳይወሰድ፣ ሁለት ግዴታ ከሆነ ራስን ከመከላከል ጋር ከተያያዘ ካልሆነ በቀር የሲቪል ተቋሞችን መነካት የለባቸውም የሚል አጠቃላይ አቋም አለ። በአቋም ደረጃ ወታደራዊና ከደህንነት ጋር የተያያዙ ትኖችን ነው እንጂ በዋናነት ታርጌት የምናደርገው የኢኮኖሚ ተቋሞችን የማፍረስ እንደ ስራ አድርገነው አናውቅም። ከየትኛውም አካል ጋር መወገን ማለት ከጠላት ጋር መወገን ማለት ነው። ፕሮፌሰር፣ ምን ማለት ነው? ስርዓቱን ለማስወገድ ከሚጥሩ የትኛውም ሀገራት ነው ለምሳሌ። እንዲሁም ከዚህ ጋር ተያይዞ ፕሮፌሰር፣ ከግብጽ ጋር በወቅቱ ግንኙነት ነበራቸው የሚባል ነገር አለ። ከኋላው ልጀምርልህ። ከግብጽ ጋር ግንኙነት ነበራቸው የሚባለው ውሸት ነው። ይሄ ኦብቪየስሊ የወያኔ ስርዓት በፕሮፓጋንዳ መልኩ ይኸው ከግድብ እንዳንሰራ ከጠላቶቻችን ጋር እንትን አደረጉ ምናምን ነገር የሚሉት ነው። ግድቡን በሚመለከት የራሳችን ተቃውሞ ነበረን። ያም ተቃውሞ ለዝም ብሎ ይሄ ዋይት ኤሌፋንት የምትለው አይነት ፕሮጀክት ለስም ተብሎ የሚደረግና የሰውን አቴንሽን ከፖለቲካው ችግር ለማውጣት የወጣ ፕሮጀክት ትዝ ይል እንደሆነ የመጀመሪያ የአምስት ዓመት ፕላን ሲወጣ ግድብ የሚባል ወሬውም አልነበረም። ወለፈሰደን ድንገት ነው መለስ ብድግ ብሎ አባይን እንገድባለን እና አባይን ገዳቢ ዋናው መሪያችን ምናምን ወደሚል እንትን ውስጥ የተገባው። ሶ በጥናት ደረጃ ይሄ ነገር አግባብ አለው ወይ ኢኮኖሚያዊ እንትኑ ያዋጣል አያዋጣ ምናምን የሚል በቂ ጥናት ሳይደረግበት የተደረገ ነው የሚል የራሳችን አቋም አለን። በዚህ ላይ ግልጽ አድርገናል። ይሄን በሚመለከት ግን ይሄ ግድብ እንዳይሰራ ወር ምናምን ከግብጽ ጋር ምንም አይነት እንትን አድርገን አናውቅም። ሶ ይሄ የመጀመሪያው እንትን ነው። ከኤርትራ ጋር ግንኙነት ነበር። ጠላት የምትለው በዛ ጊዜ ኤርትራን ከሆነ ያ ጠላትነት አሁን ዛሬ ስናወራው ኦፍኮርስ በተወሰነ ደረጃ የምንለው ነገር ትክክል መሆኑን ያሳየ ነገር ነው። ከኤርትራ ጋር በጠላትነት እንትን ማድረግ ተገቢም ነው ብለን አናምንም። ጎረቤት አንድ አይነት ህዝብ ነው። በዛ ምክንያት እንዲህ አይነት ግጭትና እንትን ውስጥ መግባት አለብን ብለን አናምንም። በዋናነት ከኤርትራ ጋር የነበረውን ግጭት የሚገፋው ህወሓት ለራሱ
ኢንትረስት ነው ብለን እናምናለን። በኢትዮጵያና በኤርትራ መካከል ያለው ግንኙነት ቁጭ ብሎ በሰላማዊ መንገድ መፈታት ይችላል ብለን እናምናለን። ከዛ ውጪ ግን የኤርትራንም ጉዳይ በሚመለከት ግልጽ ያደረግነው ነገር አለ። የኤርትራና የኢትዮጵያን ግንኙነት የመፍታት መብት ኃላፊነት ያለው በኢትዮጵያ ሕዝብ የተመረጠ ስልጣን ያለው እንትን ነው እንጂ ሌላ ማንም አካል እዚህ ውስጥ ገብቶ ሊፈታፍት አይችልም ብለን ለኤርትራ መንግስት ግልጽ ያደረግነው ነው። በዓለም ደረጃ ለሁሉም ግልጽ ያደረግነው ሶ ከኤርትራ ጋር የኢትዮጵያና የኤርትራን ግንኙነት በሚመለከት አንድ ቀን ተነጋግረናል። ሶ ከኤርትራ ጋር የነበረን ግንኙነት እኛ እንታገላለን ለምናምንበት ነገር ኤርትራውያኖች፣ እኛም ይሄ ስርዓት ለሀገሪቱ ለኢትዮጵያም ሆነ ለአካባቢ አይጠቅምም ብለን እናምናለን ብለው ተቃዋሚዎችን ይረዳሉ። እኛ የመጀመሪያ አይደለንም። ከዛ በፊት ብዙ ተቃዋሚዎችን ሲረዱ ነበር። ያ ነበር ግንኙነት። ያ ከሆነ ከጠላት ጋር ማበር የምትለው አይ ቲንክ ተመልካች ፍረደው። በእርግጥ እሱ ከሆነ በሌላ በኩል ግን በድርጅት ደረጃ ኢትዮጵያውያን ከሆኑ ድርጅቶች ጋር ምን አይነት ግንኙነት ሊኖረን ይገባል በሚል ያወጣነው አጠቃላይ መርህ አለ። ይሄ መርህ ምንድን ነው የሚለው ማንኛውም ኢትዮጵያዊ ድርጅት በሁለት ነገር ላይ ከተስማማ አብረን መስራት እንችላለን። የአርበኞች ግንቦት ሰባት ተደጋጋሚ ጥቃት በመንግስት ላይ ያደረስኩ ይላል። ከመንግስት ወር ጋር ማለት ነው። በእርግጥ ፊት ለፊት ተዋግቶ ያውቃል? አዎ። እንደሚያስታውሱት የአርበኞች ግንቦት ሰባት ዋና ጸሐፊ አቶ አንዳርጋቸው ጽጌ ከቢቢሲ ሀርድስቶክ ጋር በነበራቸው ቆይታ የትኛውም ላይ የአርበኞች ግንቦት ሰባት ታጣቂዎች ጥቃት አድርሰዋል የሚል እምነት የለኝም። እሱ እስር ቤት ነበርኩ፣ ምንም የሚያውቀው ነገር የለም። እሱ ደግሞ ተናግሯል እኮ በኋላ እኔ እስር ቤት በነበርኩበት ጊዜ የሆነውን ነገር አላውቅም ብሏል። ግን ከዛ በኋላ ግን አይመስለኝም ፓርቲ አመራር ነው አሁንም ድረስ አሁን በጠይቀው እሱን አይደለም። ስለዚህ በእርግጥም የአርበኞች ግንቦት ሰባት መንግስት ተናግሮት የለም፣ በተደጋጋሚ ተናግሮ የለም። ጥሩ። ስለዚህ በዚህ ትግል ውስጥ ምንድን ነው ለውጥ መጣ? ምን ነው ነገርኩ። ዋናው ፐርፐዝ ግፊት ማድረግ ነው። ይሄ ስርዓት በጉልበትም ቢሆን ሊገዛ እንደማይችል ማሳየት ነው። ነፃነቱን ደግሞ የሚፈልግ በጉልበትም ቢሆን ህይወቱን ሰጥቶ ነፃነቱን የሚፈልግ ኢትዮጵያውያን እንዳሉ ማሳየት ነው። ይሄንን በደንብ አሳይቷል ብለን እናምናለን። ያው ፕሮፌሰር እንደሚያስታውሱት እንግዲህ 97 ላይ በቅንጅት ውስጥ ከፍተኛ አመራር ነበሩ። ቅንጅት ብዙ ሳይቆይ ፈርሷል። አርበኞች ግንቦት ሰባትን መሰረቱ። ከተለያዩ ታጣቂ ኃይሎች ጋር ተስማምተው ነበር፣ ያው አብሮ ለመስራት ማለት ነው። ስለዚህ ምንድን ነው እነዚህ ድርጅቶች አብሮ መቆየት ያልቻሉት? በተለይ እርስዎ ከፍተኛ አመራር ነዎት፣ አብሮ እንዳይጓዙ የሚያደርጋቸው ምንድን ነው? የትኞቹን ነው የምታወራው? አይ ሚን ስፔሲፊክ ካልሆነ ሁሉንም በአንድ ላይ ለማውራት ፈልገን ደሚትን ማንሳት እንችላለን። አብራችሁ ለመስራት ተስማምታችሁ ነበር? ያ ገና በተስማማን በሳምንቱ ከአማራ ድርጅት ጋር በተመሳሳይ ሁኔታ በመሳሪያ ከታገሉ ድርጅቶች ጋር የተደረገ የህብረት ስምምነት ወር አብሮ የመስራት ስምምነት የተደረገው አንዴ ነው። እሱም የተደረገው እንዳልከው ከደምሂትና ከአማራ እንትን ጋር የተደረገ በጋራ ሊደረግ የነበረ እንቅስቃሴ ነው። ይህ ሊደረግ በሳምንቱ ኦልሬዲ ሰውየው ከደህንነቶች ጋር ይሰራ ስለነበረ፣ ዋና ስራው ደግሞ ይሄን ማፍረስ ስለነበረ ጥሎ ወጣ። ሶ ያ ነገር ፈረሰ። ያ ነው ያፈረሰው ያንን። ከዛ በኋላ ግን ከደሚትም ጋር ሆነ ከሌሎች ድርጅቶች ጋር ቅድም ባልኩ መሰረታዊ እንትኖች አብሮ የመስራት የጋራ ስምምነት አለ። ግን ኖት አብሮ የመታገል ስለዚህ ፎርማል የሆነ ድርጅታዊ ቅርጽ የያዘ ትብብር የተፈጠረ ነው። የአርበኞች ግንቦት ሰባት አሁን ላይ አርበኞች ግንቦት ሰባት እና አርበኞች አንድ ላይ ናቸው ማለት እንችላለን? በተደጋጋሚ ምን ማለት ነው? አርበኞች ግንቦት ሰባት ውህደት ነው፣ አንድ ድርጅት ነው። ውህደት ነው። ውህደት ተዋሃደ። ኦፊሻል ድርጅት እኮ ተቋማዊ በሆነ መንገድ አንድ ነገር ከፈጠርክና በጉባኤ ተስማምተህ ድርጅት ካዋሃድክ በኋላ አንድ ሰው ወይም ሁለት ሰው ተነስቶ እኔ ካሁን በኋላ እንደገና አርበኛ ነኝ ወይም ነገ ደግሞ ሌሎች ጥቂት ሰዎች ተነስተው እኔ ግንቦት ሰባት ነኝ ስላሉ ያ ነገር ፈረሰ የምትለው ነገር አለ። በጉባኤ የተመሰረተ ነገር የሚፈርሰው በጉባኤ ነው። ይሄን ጉባኤ እስከዚህ ልንመጣ ሳምንት ሲቀረን ድረስ ጉባኤ እያደረግን የተለያዩ ውሳኔዎች እየወሰንን ነው የመጣ ነው። ከዛ እዚህ ከገቡ በኋላ የተወሰኑ ሰዎች ተነስተው እኛ አርበኞች ነን ወደ ድሮ ቦታችን 3-4 ሰዎች ተሰብስበው አሉና ምን ማለት እንደሆነ አያውቅም። ወደ ቅርብ ጊዜ ትውስታዎች ነው የምመጣው። ከጠቅላይ ሚኒስትር ዶክተር አብይ ጋር ወደ ሀገር ቤት ከመግባታችሁ በፊት ውይይት አድርጋችኋል። በውይይቱ የትጥቅ መፍታትንና እንደዚሁም ተኩስ ማቆም ስምምነቶች አሉ? ስምምነቶቹ ካሉ በእርግጥ
300 ታጣቂ ኃይል ብቻ ነው ወይ ያላችሁ? ኖ አይደለም። አቶ አንዳርጋቸው ጽጌ ወደ 5500 አካባቢ ታጣቂ ኃይል እንዳላችሁ ሲያነሱ ነበር። ባለፉት ሊገቡ ስትሉ የተሰጣችሁ መግለጫ ፎርማሊ በሁለት ይህ ኃይል አሁን በምን መንገድ በምን ሁኔታ ላይ ነው ያለው? ወይ ግልጽ ላድርግልህ እንግዲህ ሁለት በሁለት በኩል ነው የአርበኞች ግንቦት ሰባት ከመሳሪያ ጋር በተያያዘ የሚደረግ እንቅስቃሴ ሁለት መሰረት ነው ያለው። አንደኛው በኤርትራ ውስጥ የነበረው አስፈላጊ በሚሆን ጊዜ ወደ ውስጥ እየገባ ስራ የሚሰራ ኃይል አለ። በሌላ በኩል አገር ውስጥ ያደራጀ ነው የታጠቀ ኃይል አለ። ይሄ እነኚህ ሁለት ኃይሎች በተወሰነ ደረጃ እየተናበቡ ግን ራሳቸውን ችለው የሚንቀሳቀሱ ኃይሎች ናቸው። ሶ ይሄንን ነገር የመሳሪያ ትግል ይበቃልና ወደ ሰላማዊ ትግል መግባት በሚባል ጊዜ እነኚህ ሁለት ኃይሎች እንዳሉ በእነኚህ በሁለት ኃይሎች ውስጥ ያሉት ኃይሎች ምን ያህል እንደሆኑ በግልጽ ለሚመለከተው አካል ቀርቦ ዘን እነኚህ በዚህ በዲሞቢላይዜሽን መንግስት የኛን ድርጅት ብቻ ሳይሆን ሌሎችን የታጠቁ ኃይሎችን ወደ ሰላማዊ መንገድ ወደ የመመለሱ ሂደት ውስጥ እንዲገቡ ተነጋግረን በዛ መሰረት እዛ ሂደት ውስጥ በመጀመሪያ በአስቸኳይ መግባት የነበረበት በኤርትራ የነበረው ነው። እሱ ቀድሞ ገባ። አሁን ሁለተኛው የዚህ ሀገር ውስጥ ያለው እሱን ዲሞቢላይዝ የማድረግ ሂደት እየተደረገ ነው። በቅርብ ካምፕ ይገባሉ ተብሎ እየተጠበቀ ነው። እነኚህ ሁለት ኃይሎች ናቸው። ሶ በአንደኛው በኩል ወደ 4000 ምናምን የሚጠቡ አባላት አሉ ሀገር ውስጥ ያለው፣ ከዛ ያሉት ናቸው ወደ 300 የሚጠጉት ከኤርትራ የመጡት ነው። የዲሞቢላይዜሽኑን ሂደት የሚከታተለው አካል የመንግስት አካል ነው። እንዲህ አይነት ስራ ከሚሰራ መንግስታዊ ያልሆነ ድርጅት ጋር በጋራ ነው የሚሰሩት። እና ስምምነቱ የተለያየ ፌዞች ያሉት ሂደት ነው። የመጀመሪያው ፌዝ የሚባል አለ፣ ሁለተኛ ፌዝ የሚባል አለ፣ ሶስተኛ ፌዝ የሚባል አለ። በመጀመሪያው ፌዝ ተመልሰው የሚሄዱበት ቤት መኖሪያ የሌላቸው ሰዎች ያላቸው ሰዎች ሄደው ለአንድ ወር ተኩል ያህል ጊዜ የሚቋቋሙበት የተወሰነ ገንዘብ ተሰጥቷቸው ወደ የቤተሰቦቻቸው ይሄዳሉ። እንደዛ አይነት ቦታ የሌላቸው እዛ ካምፕ ውስጥ ይቀመጣሉ። ዜን በሁለተኛው ፌዝ ወደ የሚሄዱበት ቦታ ስልጠና የሚያስፈልጋቸውን ስልጠና እየሰጡ አዲስ ኑሮ ወደሚኖሩበት ሂደት ያስኬዳል። ይሄንን የሚወስደው ይሄ እንዳልኩ ግብረሰናይ የሆነው ድርጅትና የመንግስት ኃይሎች በመተባበር የሚያደርጉት። እናንተ ደረሱ የሚለው ጉዳይ አትጠይቁም? ምክንያቱም አሁን ዛሬ ሲነሳ የነበረ ጉዳይ አለ። እዛ ካምፕ ውስጥ የነበሩ እንዲወጡ ተደርገው ወደ ጎዳና ይወጣሉ። ከካምፕ ይወጣሉ። አሁን ዛሬ የምትለው ገብቶኛል፣ ምን እንደሆነ የምታወራው ቅድም ያልኩ ነው። በመጀመሪያው ላይ እኛ በየቤተሰቦቻችን እንሄዳለን ብለው ያንን የመጀመሪያው ፌዝ የሚጠይቀውን እርዳታ ተደርጎላቸው ይሄዷል። ወደ 90 ነው 100 የሚሆኑት በዛ መልክ በየቤተሰቦቻቸው ይሄዷል። ከአንድ ወር ተኩል በኋላ የመጀመሪያው ፌዝ ያልቅና ሁለተኛው ፌዝ እንትን ሲል በያሉበት ቦታ ያ ዲሞቢላይዜሽን ይካሄዳል። ሶ ካምፕ ውስጥ የቀሩት አሉ፣ አሁንም እዛው ናቸው። ከዚህ መጀመሪያ ግን ወደ የቤተሰቦቻቸው ከሄዱት ውስጥ የተወሰኑት የአንድ ወር ተኩል ደርሷል በሚል ተመልሰው ወደ ካምፕ እንግባ ብለው ጠይቋል። የለም አይ ቲንክ ከሰማሁት የካምፑ አስተዳዳሪዎች የለም እናንተማ በየአካባቢያችሁ ሄዳችሁ የሚቀጥለውን ፌዝ የምትጠብቁት እዛ ነው፣ ተመልሳችሁ ካምፕ የምትገቡበት ሁኔታ የለም ብሏቸዋል። ስለዚህ ሁለተኛውን ፌዝ እዛ ሄዳችሁ መጠበቅ አለባችሁ ነው የሚሏቸው ያሉት። ሶ ይሄ ነው የልዩነቱ መሰረት። እንደማስበው ፕሮፌሰር ትግሉ አላለቀም፣ በሰላማዊ መንገድ ትቀጥላላችሁ። ስለዚህ እነዚህ የታጠቁ ኃይላት ትጥቃቸውን ከፈቱ በኋላ በሰላማዊ መንገድ አያግዟችሁም ለምታደርጉት እንቅስቃሴ? እሱን ለማድረግ በመጀመሪያ ይሄ የዲሞቢላይዜሽኑ ፕሮሰስ ማለቅ አለበት። አይደለም እንዴ በየቤተሰቦቻቸው ሄደው ወር አዲስ ኑሮ አዲስ ህይወት የሲቪል ህይወት ውስጥ መግባት አለባቸው። አዲስ አሁን የሚገባበት ፖለቲካ የሲቪል ፖለቲካ ፕሮፌሽናል ፖለቲካ አይደለም። አሁን ድሮ ትጥቅ እንትን እያለ ሁሉ ነገር በድርጅቱ ወር በምናምን ነው። አሁን እኮ የግል ኑሮህን እየኖርክ ነው ፖለቲካ የምታደርግ። ሁላችንም የራሳችንን ኑሮ መኖር አለብን አሁን እዚህ ፖለቲካ ውስጥ ስንገባ። እሱን ለማድረግ የራሳቸው ሌላ የተፈናቀሉ ከድሮ ኑሯቸው የወጡ ሰዎች ተመልሰው ኑሯቸውን የሚያቋቁሙበት ሁኔታ መፈጠር አለበት። ለዚህ ነው ይህንን ከመንግስት ጋር ኔጎሽየት አድርገን ከውጭ ድርጅቶች ጋር ተነጋግረን ይህን የዲሞቢላይዜሽን ፕሮሰስ እንዲጀመር ያደረግነው። ሶ ፎርማሊ በዚህ በሲቪሊያናዊ ፖለቲካ እንትን ውስጥ ለመግባት ከመግባታቸው በፊት ከዚህ ከካምፕ ኑሮና ከእንትኑ ውስጥ ወጥተው ወደ ኮሚኒቲው መደባለቅ አለባቸው፣ ወደ ህብረተሰቡ መደባለቅ አለባቸው። ያን ፕሮሰስ ነው የሚጠብቁት እንጂ ከዛ በኋላ ተስፋ የምናደርገው የድርጅት ስራቸውን የፖለቲካ ስራቸውን ያ በፍላጎት የሚደረግ በራስ ፈቃድ እነዚህ ፖለቲካ ውስጥ ገብቼ መሳተፍ እፈልጋለሁ በሚሉበት ሁኔታ እንዲሳተፉ ነው ሁኔታው እንዲመቻችላቸው የምንፈልገው። ያ እንዲሆን ግን ይሄ የዲሞቢላይዜሽን ሂደት ማለቃለን።
አሁን በአገሪቱ ለውጥ መጥቷል ብለው ያምናሉ? ምን ማለት ነው? የዲሞክራሲ ለውጥ ለውጥማ ባይመጣ ለምን መጣል? ለምሳሌ ሲንዱ ምንድን ነው ለውጥ መጣ ምንለው? እኔ ምናልባት በጣም በጣም ወሳኝ የሆነው ነገር ሁለት ነገር ነው። እንግዲህ ይሄንን ለማለት ወደ 6 7 ወር 8 ወር በፊት የነበረውን የአገሪቱ ሁኔታ ማየት አለብን። በዛ ጊዜ የነበረው በአገሪቱ ውስጥ ያለው ማህበረሰብ በሙሉ ይሄ ስርዓት በቃኝ ብሎ በጋራ የተነሳበት ነው። በሁሉም ክልሎች አገሪቱ ወዴት ትሄዳለች ተፈራርስ ነው ተብሎ የሚጠበቅበት የነበረው ጊዜ ነው። በዛ ሰዓት ነው በኢህአዴግ ውስጥ ያሉ በርግጥም ይሄ ነገር አያስኬደንም ለውጥ ያስፈልጋል ወደ ለውጥ መሄድ አለብን ብለው ይሄን የለውጥ ሂደት የጀመሩት በኢህአዴግ ውስጥ የሚደረገው ነው ለውጥ። ሶ በመጀመሪያ የምታደርገው ይሄ ለውጥ እውነተኛ ነው ወይስ እንደበፊቱ ዝም ብሎ ለማጭበርበርና በስልጣን ላይ ለመቆየት የሚደረግ ነው የሚለውን ነገር አናላይዝ ማድረግ አለብን አሴስ ማድረግ አለብን። ሶ እሱን ስናደርግ እንደ ድርጅት በቂ ጊዜ ሰጥተን ነው ገና ይሄ የለውጥ ሂደት በኢህአዴግ ውስጥ ከተጀመረ ጊዜ ጀምሮ በቅርብ እንከታተለው ነበር፣ መረጃ እናገኝ ነበር፣ እንጠይቅ ነበር። ምንድነው ይሆን ያለው? በእርግጥም እውነት ለውጥ የሚፈልጉ ሰዎች ናቸው ወይ ይሄን ነገር እየገፉ ያሉት ወይንስ ያኛው ሰዓት መሄድ እንደማይችል አውቀው አሁንም እንደገና ትንሽ ጠግነው ለማቆየት የሚፈልጉ ናቸው የሚለውን ስናጠና ቆይተን የደረስንበት አንድ ምዳሜ አለ። ይሄውም የለውጥ ኃይሎቹ ያቅም ጉዳይ ካልሆነ በቀር ወይም ሌላ የሚያስቸግራቸው ነገር ካልመጣ በቀር የሚፈልጉት በእርግጥም እውነተኛ ዴሞክራሲያዊ ስርዓት እንዲመጣ ፍላጎት አላቸው ብለን ደመደምን። ቶዘመነት ያንን ስትደመድም እነኚህ ሰዎች ደግሞ የመንግስት ስልጣን ላይ ወጥተዋል። አሁን ምን ያህል ድረስ ታች ድረስ ወርደዋል፣ ምን ያህል ሙሉ አቅም አላቸው የሚለውን ነገር ስተር ይሄንን ለውጥ የሚፈልጉና ይሄ ለውጥ እውነተኛ ዴሞክራሲያዊ ስርዓት ካልመጣ በቀር ይቺ ሀገር እንደ ሀገር ልትኖር አትችልም ብለው የሚያምኑ ሰዎች ስልጣን ላይ ወጥተዋል ብለህ ስታምን ዜን ይህንን ዴሞክራሲያዊ ስርዓት የማምጣት ኃላፊነት የነሱ ብቻ አይደለም። ይህንን ዴሞክራሲያዊ ስርዓት የማምጣት ኃላፊነት ዴሞክራሲያዊ ስርዓት መምጣት አለበት ብሎ የሚያምን ኃይል ሁሉ ኃላፊነት ሶ ይህንን ማገዝ አለብኝ ነው የምትለው። ያኔ ጥያቄው ማን ስልጣን ላይ አለ፣ ማን ስልጣን ላይ መውጣት አለበት ምናምን የሚል ጥያቄ አይደለም። ኢትዮጵያ ለመጀመሪያ ጊዜ በታሪኳ እውነተኛ ዴሞክራሲያዊ ስርዓት ካልሆነ በቀር ሊያቆያት እንደማይችል መሰረታዊ የሆነ ግንዛቤ ስትደርስ ደን ኃላፊነት በዛ ጊዜ ያለ ማንም የፖለቲካ ኃይል ሊኖረው የሚገባው ኃላፊነት ኦኬ፣ ይሄንን ስርዓት እንዴት በተደላደለ መሰረት ላይ እናቆመው፣ እንዴት እንርዳ፣ እንዴት የተረጋጋ ሽግግር አድርገን ወደዛ ዴሞክራሲያዊ ስርዓት እንሂድ የሚል ይሆናል ኃላፊነቱ ብዬ ነው እኛ እንደ ድርጅት የምናምነው ይሄንን። ስለዚህ ወዲያውኑ ይሄ ለውጥ እነኚህ ሰዎች በእርግጥም እውነተኛ ዴሞክራሲያዊ ስርዓት ለማምጣት ፍላጎት ያላቸው የለውጥ ኃይሎች ናቸው ካልን በኋላ ዜን ዋና ስራችን አድርገን ያየነው እና የመጀመሪያ ስራችን አድርገን ያየነው እነሱን ማገዝና ይሄ ዴሞክራሲያዊ ስርዓት በትክክል መሰረት እንዲይዝ ማገዝ ነው። እሱም ብለን ይመጣል እንዳሉት ያው የተለያዩ ለውጦች ተደርገዋል። በተለይ ቀደም ሲል ታስቦ የነበሩ ወጥተዋል፣ የፖለቲካ ምህዳሩን ለማስፋት ተሞክሯል። ነገር ግን እናንተ ወደ ሀገር ውስጥ ከገባችሁ በኋላም የእናንተ አባል ሳይቀር ወይም ደጋፊዎቻችሁ ሳይቀር ለስልጣን አድርገዋል። ስለዚህ ይሄ ለውጥ ነው ማለት እንችላለን? አንድ ነገር ለውጥ ነው ለውጥ አይደለም፣ ለውጡ በቂ ነው በቂ አይደለም፣ ወይም በበቂ ሁኔታ እየሄደ ነው እየሄደ አይደለም፣ በምን ፍጥነት እየሄደ ነው፣ እነዚህ ሁሉ ልትከራከርባቸው የምትችላቸው ነገሮች። ቅድም የጠየቀው የመጀመሪያው ጥያቄ ነው፣ በጣም ኢምፖርታንት። በእርግጥ ለውጥ የሚፈልጉ ኃይሎች ስልጣን ላይ ወጥተዋል ወይ ነው። ያንን ካልክ በኋላ ዘን እነዚህ ሰዎች አልጋ ባልጋ ይሆንላቸዋል ሁሉ ነገር ኦር ለውጥ የሚፈልገው ኃይል የሚፈልገውን ነገር ሁሉ በአንድ ያገኛል ወይም በምን ፍጥነት ያገኛል? ያ የሂደቱ ጉዳይ። አንዳንድ ጊዜ በፍጥነት ይሄዳል፣ አንዳንድ ጊዜ በአሰብከው ፍጥነት ላይ ሄድ ይችላል። አንዳንድ ጊዜ በእርግጥ ይሄን ነገር ለመቀልበስ የሚሞክሩ ኃይሎች እንዳሉ ታውቆ እና ብጥብጥ ሊፈጥሩ እንደሚችሉ ታውቆ የመንግስት ኃይሎች እርምጃ ይወስዳሉ። ይሄን እርምጃ ሲወስዱ አንዳንድ ጊዜ ይሳሳታሉ፣ አንዳንድ ጊዜ እነኚህ የለውጥ ፕሮሰስ የለውጥ ሂደት የለውጥ ጊዜ ኢሾች ናቸው። ሁሉ ምንም የማይቀር ነገር በምንም አይነት ንጹህ የሆነ አልጋ በአልጋ የሆነ ለውጥ በዓለም ላይ ሆኖ አያውቅም። ጥያቄው ያለው አይናችንን ከኳሱ ላይ ማንሳት የለብንም። ኳሱ እውነተኛ ዴሞክራሲያዊ ስርዓት መፍጠር ነው። ይሄን ስርዓት ለመፍጠር የሚፈልጉ ኃይሎች፣ ከልባቸው የሚፈልጉ ኃይሎች፣ በመንግስትም ኃይል ውስጥ ያሉት ከመንግስትም ውጭ ያሉ የፖለቲካ ኃይሎች ይሄን ስርዓት ለመፍጠር ከሆነ ፍላጎታቸው የመጀመሪያ ስራቸው እንደማንም ተጋግዞ ያ ስርዓት እንዲቆም ማድረግ ነው። በዚህ ሂደት ውስጥ የአርበኞች ግንቦት ሰባት ድጋፍ ምንድን ነው የሚሆነው? በምንችለው ሁሉ ነው ምንድግ ሂደቱ በምን መልክ መሄድ አለበት በሚለው ላይ ሀሳባችን እንሰጣለን። ማህበረሰቡን ለዚህ ይሄን ለውጥ እንዲደግፍ፣ ይሄን ለውጥ ከዳር እንዲደርስ ነቅቶ እንዲጠብቅ፣ ይሄን ለውጥ ለመቀልበስ የሚደረጉ ሙከራዎች ሊኖሩ እንደሚችሉና እንደዛ አይነት ነገር እንዳይፈጠር
እንዲተነቀቅ የኛ ደጋፊዎች ወይም የኛን ሐሳብ የሚያምኑ ሰዎች ከምንም አይነት ግጭት ውስጥ እንዳይገቡ ጥንቃቄ እንዲያደርጉ ምንም አይነት ከሌላ በኩል የሚመጣባቸው ፕሮቮኬሽን ቢኖር ለሱ እንትን እንዳያደርጉ መምከር መንግስት ሲሳሳት ወይ ተሳስቷል ብለን ስናምን ያንን ስህተት መንገር ያ ስህተት እንዳይ ይሄ ነው የኛ ስራው ኢን ዘ ሚን ታይም ይህ የሚፈጠረው የወደፊት ስርዓት እውነተኛ ዴሞክራሲያዊ ስርዓት እንዲሆን ጠንካራ የሆኑ የፖለቲካ ፓርቲዎች ያስፈልጋሉ ሰፊ ድንኳን ያላቸው የተወሰኑ እንደ አሁን እንዳለው 100 ፓርቲ መኖር አይደል ጠንካራ የተወሰኑ ዴሞክራሲያዊ ስርዓትን በጥሩ መሰረት ላይ ማቆም የሚችሉ ፓርቲዎች መፍጠር አለባቸው ሶ ያንን ለመፍጠር መንቀሳቀስ ትልቁ ስራቸው እንደዛ አይነት ሰፊ እና አገራዊ ፕሬዘንስ ያለው በጣም ሁሉንም ተቻለ ማለት ሁሉንም የሀገሪቱን ክልል እንትን የሚያደርግ ማሳተፍ የሚችል የፖለቲካ ፓርቲ ግን አገራዊ የሆነ የፖለቲካ ፓርቲ እንዲቋቋም መስራት ይሄን ከሚፈልጉ ሌሎች ኃይሎች ጋር አብሮ ሆኖ ለያነት ጠንካራ ድርጅት የመፍጠር ሂደት እነኛ ዋና ዋና ስራዎቻችን ነው ወነሱ ነው እየሰራ ነው በተረጋጋሚ ያው እሱ እንደሚሉት ይሄ ለውጥ መደገፍ ነው ምንቀበውም አይደለም ብለዋል በርግጥ መደገፍ ማለት እስከምን ድረስ ነው ምክንያቱም በተፈካካሪ ፓርቲ እንዴት ነው የምትቀጥሉት ምናልባት በዚህ መልኩ አስረዳ ይሻላል ይመስለኛል አንድ የለውጥ ሂደት ነው let's say አሁን እኛ እስከምርጫው ጊዜ ድረስ እስከሚቀጥለው ምርጫ ጊዜ ድረስ ነው ብንለው ያንን የለውጥ ወይም የሽግግር ፕሮሰስ የምጠይቀው ጥያቄ በእነኚህ ጊዜዎች ውስጥ መሆን ያለባቸው ነገሮች ምንድናቸው መፈጠር ያለባቸው ያ መጨረሻ ላይ መደረስበት ይሄ እውነተኛ ዴሞክራሲያዊ ስርዓት እውነተኛ ዴሞክራሲያዊ ምርጫ እንዲደረግ መሆን ያለባቸው ነገሮች ምንድናቸው በምን ደረጃ ላይ ነው ይሄ ለውጥ የሚሄደው ሶ እኛ ይሄን በመለከት በራሳችን እንደ ድርጅት እዚህ ካምጣታችን በፊት አስበን ያዘጋጀነው የራሳችን እንትናል ምንድነው ምንለው ሶስት ደረጃ ያለው ለውጥ ነው የሚካሄደው ነው ይሄ ለውጥ ሂደት የመጀመሪያው የመስከን ሂደት ነው ምንለው ይሄ ከግጭት ከአምባገነንነት የተለየ ሐሳብ ስታመጣ የታሰርክ የተገረፍክ ምናምን ከመትሄድበት ፖለቲካ ወጥተን በሰላማዊ መንገድ ፖለቲካ እናካሄድ ወደሚል መንፈስ ውስጥ መንገባ ከሆነ ዘን ያ የሚጠይቀው አንድ መንፈስ አለ። የመጀመሪያው ነገር መሆን ያለበት መረጋጋት ከግጭት ነፃ የሆነ ኢንቫይሮንመንት ይፈልጋል ሰላም ይፈልጋል ያን ሰላም ካላገኘህ እንደዚህ የምታስበውን የሐሳብ ልዩነቶችን ለመወያየትና ለመከራከርና ወደ እንትን ለመሄድ አትችልም ስለዚህ የመጀመሪያው ስራችን መሆን ያለበት የመንግስትም ሆነ የሌሎች የፖለቲካ ኃይሎች ሁሉ ይሄ መረጋጋት እንዲፈጠር ማገዝ ይሄ ፈርስት ፌዝ ምንድነው because እሱ እስከሌለ ድረስ ዜን ወደዛ ወደሚቀጥለው ቦታ መሄዳችን ሰላም እስከሌለ እንደዚህ ቁጭ ብሎ መወያየት እስካልተቻለ ድረስ የሐሳብ ልዩነቶች ካሉ እነሱን ግጭቱ ሳትገባ ቀስ ብለ እየተነጋገርክ ምትፈታበት መንገድ ከሌለ መንግስት ዋና ኃላፊነቱ ይሄ ሰላም መፈጠርና ይሄ በሰላማዊ መንገድ ፖለቲካዊ ማካሄድ ድባብ እንዲፈጠር ማገዝ መሆኑ ላይ ካልተስማማ ይሄን ደግሞ መንግስት ብቻ አይደለም ማድረግ ያለበት ሁሉም የፖለቲካ ኃይል መስማማት አለበት ሁላችንም ተስማምተን በዚህ መልክ ነው ካሁን በኋላ የምንሄድበት የሚለውን የሰላም መሰረት መጀመሪያ ነው ከዛ ቀጥለህ ምታረገው ኦኬ መዳረሻው የምርጫ ምርጫው ነፃና ፍትሃዊ መሆን አለበት እውነተኛ ዴሞክራሲያዊ ስርዓት እንፍጠር ካልን ያን ማድረግ አለበት ሶ ያ እንዲሆን ለማድረግ የሚያስፈልጉት ነገሮች ምንድናቸው መቀየር ያለባቸው ህጎች አሉ ወይ መሻሻል ያለባቸው ተቋማት አሉ ወይ ምንድናቸው ዘን በእነኛ ላይ አንዴ የሰላም መንፈሱን ከፈጠርኩ በኋላ በዛ የሰላም መንፈስ ላይ ተመስርተህ የምታደርጋቸው ውይይቶች ክርክሮች ድርድሮች ይኖራሉ ያ ሁለተኛው ፌዝ ምን ነው? በእነኚህ ሁሉ ጊዜዎች መሰረታዊ የሆኑ ጥያቄዎችን አይደለም ተታነሰው። የሂደት ጥያቄዎችን ነው ተታነሰው። አንዳንድ ጊዜ ምናሳክረው እና ችግሮች ውስጥ ምን ገባው የፖለቲካ ሂደታችን ላይ በጫዋታው ህግና በዛ ጫዋታ ህግ ተመስርተህ በህብረተሰብ ውስጥ እንዲፈጠር የምትፈልገው ነገር መለየታል። በመጀመሪያ መስማማት አለበት የጫዋታው ህግ። የጫዋታው ህግ ምንድነው? በምን መልኩ ነው ፖለቲካችን የምናካሄደው? ወል በሰላም በውይይት በክርክር ከዚህ ውጪ ማንኛውም በነጻነት ያለምንም ፍርሃት ሐሳቡን እንትን የሚያደርግበት መጨረሻ ላይ ለህብረተሰቡ አቅርቦ ህብረተሰቡ የመረጠው ነገር የምንቀበልበት የፖለቲካ ጨዋታ ነው ይሄ ነው የፖለቲካ ጨዋታው በሚለው ላይ የመጀመሪያው ስራክ ይሄ የፖለቲካ ጨዋታ እውን እንዲሆን ስምምነት እንዲኖር
ሁለት ነገሮች ያስፈልጋሉ። አንደኛ የምንሄድበት ሂደት ላይ በዚህ በጫዋታው ሂደት ላይ ማንንም የሚያስፈራራበት እንትን የሚያደርግበት ነገር እንዳይኖር፣ ሁሉም በእኩልነት እንትን የሚልበት እንዲሆን የአገሪቱ የመንግስት ተቋማት ሁሉንም በእኩልነት የሚያስተዳድሩ እንዲሆኑ የማድረግ ስራዎች ናቸው። እነኚህ መሰረታዊ የጨዋታው ህግ የማስተካከል ጉዳይ። የጨዋታው ህግ ላይ ሄደህ ምርጫ ስታረግ እኔ አገሪቱ እንድትሄድ መፈልግበት በዚህ መልክ ነው፣ በዚህ አይነት የኢኮኖሚ መሰረት ላይ መቆም አለባት ብዬ አስባለሁ ኦር ምናምን ብለህ ፖሊሲዎችን ታቀርባለህ። በዛ ፖሊሲዎች ላይ ትከራከራለህ። ተከራክረህ ህብረተሰቡ ይመርጣል የሚፈልገው፣ ህብረተሰቡ የመረጠውን ትቀበላለህ። ይሄ ነው የጨዋታው ህግ። ይሄን የጨዋታ ህግ መጀመሪያ ከስር ጀምሮ በፖለቲካ ኃይሎች ውስጥ፣ በመንግስት ውስጥ፣ በህብረተሰቡ ዘንድ ሙሉ መረዳትና ስምምነት መኖር አለበት። በዚህ ጨዋታ ህግ ክልል ውስጥ ነው የምንጫወተው ይህንን ህግ። አለበለዚያማ ይሄ ሆል ቲንግ እኮ የተጀመረው ለውጥ ተብሎ ከውጭ የመጡት የገቡበት ምናምን ሁሉ እኮ መና ነው።